ሰላም እንዴት ናችሁ? ውድ የተለያዩ ተከታታዮች፣ በዚህ የተለያዩ ክፍል ደግሞ የምንመለከተው እንግዲህ ዲፋይን እና ደግሞ ስለ ሱፐር ስትራክቸር እና ፕሮፐርቲ ላይ የጀመርነውን ከዛ ላይ የምንጨርስ ይሆናል። ከዚህ ጋር ላይ ቤንት ላይ ነበር ያቆም ነው። ቤንት የምለው ላይ ነበር ያቆም ነው። ቤንታችን ማድረግ እንችላለን። አድ ነው ማለት ሳይሆን ሞዲፋይ ማድረግም እንችላለን። ጀስት ቤንት የሚለውም ወይም ፒር የሚል ስያሜ መስጠት እንችላለን ማለት ነው። ወይም ፒር ወይም ቤንት ጀስት የምንፈልገው ነገር ኮለምን ነው። ከዚህ ጋር መቀጠል ደግሞ ፍሬማችን አሁንም ድጋሜ ሌላ ፍሬም ምን አለን? አባትመንት አለን። ከአባትመንት በመቀጠል ደግሞ ቤንት ካፕ ወይም ደግሞ ፒሮችን የሚያገናኝልን ቶፕ የሆነ ቢም ያስፈልግና ማለት ነው። ስለዚህ በዚህ ላይ ስንሄድ እዚህ ጋር ላይ አድ ኒው ፕሮፐርቲ ብለን ኮንክሪት ወይም ሬክታንጉላር ኮንክሪት ሬክታንጉላር እንመርጥና አባትመንታችን ስንት በስንት ቢሆን ኖርማሊ አባትመንታችን 2 ሜትር ዲቪዝ ያለው ቢኖር እንደ ኮለመነ ስለሆነ 1 ሜትር ዲቪዝ ያለው ቢሆን በዚህ አይነት መልኩ እናስቀምጣለን። ሴት ሞዲፋየራችንም ወደ 0.5 0.1 አድርገን እናስቀምጣለን። ከዚያ መቀጠል ኮንክሪት ሪንፎርስመንታችን ደግሞ ጀስት ታይፕ ኦፍ ኮለመን ስለሆነ ኮለመን የሚለውን ነገር ከበረን ባር እናደርጋለን። ኦኬ ብለን እንወጣለን። እዚህ ጋር ላይ ጀስት የሚስተካከሉትን ነገር ቅድም እንዳስተካከልናቸው ወደ 68 አድርገን ይህን ባሩን 20 ያው ጀስት እንደ ኢታፕስ እና እንደ ሳፕ ስለሆነ ወደዚህ የምንገባበት ፕሮፖርቲ አብዛኛውን ጊዜ ተመሳሳይ ስለሚሆን ምንም የሚጨንቅ ነገር የለውም። ኦኬ ብለን እንወጣለን። እዚህ ጋር ኦኬ ብለን እንወጣለን። በመቀጠል ደግሞ ምንድነው የቀረን? ቤንት ካፕ ቀርቶናል። ቤንት ካፓችን ሬክታንጉላር ነው። ቤንት ካፕ ብለን ግን በዚህ ዌብሳይት ብሪጅ ማኑዋል ላይ ብንመለከተው እዚህ ጋር እያንዳንዳቸው ሚኒመም ዳይሜንሽናችን ተቀምጧልና ማለት ነው። ስለዚህ ሚኒንግ በሚኒመም ዳይሜንሽናችን እዚህ ጋር በመነሳት ማስቀመጥ እንችላለን። አሁን ለምሳሌ ፉቲንግ ዴፕስ የምንጠቀመው ከ0.25 ሜትር በላይ መሆን ይጠበቅበታል ግዴታ እያለ እንደገና ደግሞ የባላስት ወይም ደግሞ ስለ ሬሎይ ነው የሚያመለክተው። በእርግጥ አባትመንት ቲክነሳችን ከዚህ በላይ መሆን አለበት ነው እያለ የሚያመለክተን። ቢሪንግ ሸልፍ ወይም አባትመንት ኦፍ ፒር የምንለው ደግሞ ከዚህ በላይ ዊንግ ወል ቲክነስንም ሁሉ እዚህ ጋር ሚኒመማቸውን ያስቀምጥልናል። ስለዚህ ከዚህ መነሳተኛ መስራት እንችላለን ማለት ነው። ስለዚህ የቤንት ካፓችን ዴፕዝ እንደመነሻነት ከስንት ማነስ የለበት ነው ብሎ የሚያስቀምጠው ሪኮመንድ ሲያደርግ ተቻለ ዝቅላች ብታነብ እዚህ ጋር ላይ ዘ ኢጅ ቢም ኦፍ ዘ ብሪጅ ዴክ ሻል ኖት ቢ ለስ ዛን ከዚህ ጋር ላይ ከ0.35 ዋይድ እና ከ0.4 ሜትር ዲፕ ማነስ የለበትም ይልናል። በእርግጥ እዚህ ጋር ላይ ፋይል ካፕ ስለሆነ እናደርጋለን። ጀስት እስከ 1 ሜትር ያለው ዴፕዝ ራሱ ቢሆን እስከ 0.5 ዊድዝ ያለው በፒሩ ትክክል ያለ እንኳን ቢሆን ማለት ነው። በዚህ አይነት መልኩ እናደርጋለን። ቢማችን ነው ቢም ሆኖ እናበራለን። እዚህ ጋር ላይ ቢም ሆኖ ካበራን በኋላ ኦኬ ብለን እንወጣለን። ከዚህ ጋር ላይ ሴት ሞዲፋየሮቻችን በዚህ አይነት መልኩ አስተካክለን ኦኬ ብለን እንወጣለን ማለት ነው። እነዚህ ነገሮች ካስተካከልን በኋላ ቀጣይ ምን ወደ ሱፐር ስትራክቸር ነው ማለት። ከሱፐር ስትራክቸር ላይ ዴክ ሴክሽናችንን ክሊክ በማድረግ ዴኩን ወይም ደግሞ የምንሄድበትን ይህን ፓርቱን ምን ወይም ሌላችን እናደርጋለን እና ሞዲፋይ እናደርጋለን ማለት ነው። ዴኩን በሶስት አይነት መልኩ ተከፍሎ ነው የምንመለከተው። የመጀመሪያው በኮንክሪት ቦክስ ገርደር፣ ሁለተኛው ደግሞ በኮንክሪት ሴክሽን ኖርማሊ አዘር ሞላቲቭ ወይም ኮንክሪት ሴክሽን የምናቸው፣ ሁለተኛ ደግሞ በኮንክሪት ዴክ ኮምፖዛይት ገርደርስ ማለት ነው። ተከፋፍሎ በሶስት አይነት መልኩ ይቀመጣል ማለት ነው። ስለዚህ እኛ ከዚህ መካከል ውስጥ የምንጠቀም የመጀመሪያው ቲቢም የሚለውን ነገር ብንጠቀም እዚህ ጋር ላይ ጀስት ሪ የምትፈልጉት ነገር ቦክስ ገርደር ክፍለ ቦክስ ገርደሩ ላይ ሄዳችሁ ክሊክ ማድረግ ማጥቀም ትችላላችሁ። እዚህ ጋር ቲም ቢም ሰሌክት አድርጌ ብጠቀም
እዚህ ጋር ላይ ስለ ቲቢም የሚያመጣልን ሙሉ ዴፊኒሽናችን ነው። እዚህ ጋር ፓርት ያመጣልን ማለት ነው። ይሄ ሙሉ ዴፊኒሽን በተሰጠን ድሬንጋችን ዲፔንድ በመሆን እናደርጋለን። እዚህ ጋር ላይ ታቻርጅ ብቻ በሙሉ ማስተካከል ይጠበቅብናል። ብሪጅ ሴክሽን ኔማችን ተሰጥቶናል። ኖርማሊ አይ ቲንክ ስላም ማቴሪያል ታይፓችን ደግሞ እዚህ ጋር ላይ ሲ 3037 ብሎ ይመጣ ዳብል ክሊክ በማድረግ መቀየር እንችላለን። 3545 ማድረግ እንችላለን። ዲፔንድ ያደርግነው ኮንክሪት ታይፕስ አለን ማለት ነው። ለስላብና ለገርደር ማቴሪያሎች እናስቀምጣለን። አንድ ለስላብ ወይም ለዴኮሮ 3037 ካለ ለገርደር ማቴሪያሎች ደግሞ 3045 የሚለውን ሌላኛ ሞዲፋይ ያደረግን በኋላ ፊል ሲያደርግ እናደርጋለን፣ እንጨምራለን ማለት ነው። ኢንተሪየር ገርደሮቹ ሁለት ይላል። ጀስት እናንተ ሶስት ወይም ከዛ በላይ ኢንተሪየር ገርደሮችን ማስገባት ትችላላችሁ። ጀስት እንደ ሌን ዊድዛችሁ ብዛት ማስገባት ይቻላል ማለት ነው። ሶስት ብናደርገው ሶስት ያደርገዋል፣ ኦር ሁለት ብናደርገው ሁለት ያደርጋል ሌን ነምበራችሁን ማለት ነው። ቶታል ዊድዛችን ወይም ደግሞ የቶታል ዊድዛችን ኦፍ ሌናችን ስንት ነው? 10.98 ይላል። ቶታል ዊድዛችን ትራቨርስሊ ዊድዝ ነው የሚያስቀምጥልን። ለምን የመንገዱ ክሮስ ሴክሽን ይሄ ነው። ይሄ ከሆነ የመንገዱ ክሮስ ሴክሽን ቶታል ዊድዝ የሚለን ማንኛውን ነው? በ እዚህ ኤልዋን ኤልቱ ሾልደርን ሁሉ ጨምሮ ማለት ነው። ከዚህ ጋር ላይ 7 ሜትር ሌን ዊድዝ አለ። ይህን በሙሉ ጨምሮ 10.78 ይላል። ከዚህ ጋር ላይ ሁለት ገርደር ያላቸው ደግሞ አንድ ገርደር እና ሁለት ገርደር ይላል። እዚህ ገኛ ላይ ሶስት ማስገባት የምንችል ከሆነ በዚህ ውስጥ ሶስት ብንለውም ደግሞ ራሱ ምን ያደርጋል? ሶስት ገርደር እዚህ ጋር ላይ እንደሚያሳየው አንድ ሁለት ሶስት ብሎ እዚህ ጋር ላይ ሶስት አድርጓቸዋል ማለት ነው። ሁለት ከሆነም ሁለት የሚለውን ነገር እዚህ ገኛ እንደየ አስፈላጊነቱ ፌል በሚያደርግብን ሰዓት በስፓኑ ሰፍቶብን ፌል ካደረገብን ሶስት ገርደር ማድረግ እንችላለን። ደስኛ በነበረ በሁለት እናደርገው እና በኋላ አንድ ላይ ስነድደም ስንሰራ ፌል የሚያደርግ ከሆነ የምናደርገው ሶስት ገርደር እናደርግለታለን ማለት ነው። ሶስት ገርደር ሲሆንለት ሎዱ ትራንስፈር ምን እያደረገ ሄደ ማለት ነው። ለሶስቱ ገርደር ሲሆን ትንሽ እየሆነ ይሄዳል ማለት ነው። ቶታል ዲቪዝ የሚለውን በዚህ ካለፈ ቶታል ዲቪዛችን ደግሞ ሙሉ ቶታል ዲቪዝ የሚጠይቀን እስከ ሙሉ እስከ ገርደሩ ድረስ ያለው ከቶፑ ጀምሮ ወይም ሰዓት ቲክነሱን ጀምሮ እስከ ገርደሩ መጨረሻ ድረስ ያለውን ዴብዝ ነው የሚያስቀምጥልን። ከዚህ ጋር ላይ ይህ ሙሉ ዴብዝን ወይም ቶታል ዴብዝን በዚህ አይነት መልኩ ያስቀምጣል ማለት ነው። ስላብ ቲክነሳችንም 0.305 ብሎ ያስቀምጣል። የስላብ ቲክነሳችን እንደ መነሻነት የምንጠቀመው ለፔዲስትሪያን ወይም ለእግረኞች ከሆነ ከ150 በላይ እንደገና ደግሞ ሌሎች ለሌላ ከሆነ ግን ደግሞ ከ175 ሚሊሜትር በላይ መጠቀም እንችላለን ማለት ነው። ስለዚህ ይሄን አጀስት ማድረግ ትችላላችሁ። ጀስት እስከ 200 ድረስ ቢሆን ቢያንስ ኦር እስከ 200 ድረስ ቢሆን በዚህ አይነት መልኩ ሞዲፋይ ማድረግ ሁሉንም እያንዳንዳቸውን ፓርት ሞዲፋይ ማድረግ ይጠበቅብናል ማለት ነው። F1 F2 F3 F4 የምንላቸው እዚህ በሙሉ ተዘርዝረዋል። F4 የምንላቸው እነዚህ ኢንክላይንድ ፓርቶች ወይም ደግሞ አርኮቹን ነው። ከገደር ቢሙ ጋራ የሚገናኙት አርኮችን የሚያሳየን F4 ኤፍቱ ኤፍስሪ ኤፍዋን እና ኤፍቱ ኢንድ እና ኢንድ ኮንዲሽን ያሉትን ነው። እነዚህ ማሮች እና ደግሞ ኤፍስሪ ላይ ከዚህም ውስጥ ያሉትን የገደሮችን ደግሞ ኤፍወላ ስለዚህ እነዚህ የሚቀመጡበትን ነው የሚያሳየን። እዚህ ጋር ላይ ሙሉ ፓርቱን እንደዚህ አይነት ካስተካከልን በኋላ ምንድን ነው የምናደርገው? ጀስት በዚህ አይነት መልኩ እንደተስተካከልን ካወቅ ኦኬ ብለን እንወጣለን ማለት ነው። ስለዚህ ቢኤስሲ ዋን የሚለው ምን ሆነ? የሞዲፋይ ያደረግን ማለት ነው። ሞዲፋይ ያደረግነው ዴካችን ሞዲፋይ ያደረግን ዲያፍራማችን ምንድን ነው እናደርጋለን? አንድ ዲያፍራም አሳይን ዲያፍራም ይለና እነዚህ ራሱ ዲያፍራም ዋን ለማለት ያክል ነው። ኦኬ ብለን ሞዲፋይ አድርገን እንወጣለን። ይህንን ሞዲፋይ አድርገን ወይም ክሬት አድርገን ከወጣ ከጨረስን በኋላ ቀጣይ እዚህ ላይ የማሳያችሁ ፓራሜትሪክ ቫሪዬሽን ይመጣል። ፓራሜትሪክ ቫሪዬሽን የምንጠቀመው በተለይ ወደ ቦክስ ገርደሮች ውስጥ የምንጠቀም ከሆነ እንደ አርክ ወይም ደግሞ ሃውንችድ ቢም አይነት ነገር ሎድ ትራንስፈር እንዲያደርግ የምንፈልግ ከሆነ በፓራሜትሪክ ቫሪዬሽናችን አረንጅ አድርገን ማስቀመጥ እንችላለን ማለት ነው። ከዚህ መቀጠል ወደ ሰብስትራክቸር እንሄዳለን። ሰብስትራክቸራችን ላይ ስንሄድ ከዚህ ጋር ላይ ቢሪንግ አለ፣ ሪስትሬንት፣ ቢሪንግ፣ ሪስትሬንት፣ ፋውንዴሽን፣ አባትመንት እና ቢንት የሚሉ አምስት ታይፖች አሉ ወደ ሰብስትራክቸር የምንሰራቸው።
መጀመሪያ ላይ ቢሪንግ አለ። ቢሪንጉን ክሊክ አድርገን እዚህ ጋር ኒው ምትላለች። እሷ ላይ ቢሪንጋችን ስንመለከት ምንድነው የምናደርገው? ቢሪንግ ብለን እዚህ ላይ እንጻፈው። ቢሪንግ ብለን እናስቀምጥለት። ቢሪንግ ካለ ዩዝ ዲፊኒሽን አለ። እንግዲህ ከዚህ ጋር ላይ እኛ ዲፋይን ባደረግነው መልኩ ስንጠቀም ትራንስሌሽን አሎንግ ኢን ኤል ወይም ዩ3 በዩ3 ትራንስሌሽን እንዲሆን እናደርግለን፣ ፍሪ እናደርገዋለን፣ ትራንስሌሽን እንዲኖረው ማለት ነው። ያ ማለት ምንድን ነው እንግዲህ ይሄ ብሪጃችን ከሆነ ከዚህ ጋር ላይ አንድ ብሪጅ እዚህ ጋር ላይ መጥቶ ከቢሪንግ ከዚህ ጋር ካለው አንድ መኪና ሙቭ አድርጎ ከዚህ ወደ ብሪጁ ሲገባ ይሁን ዳይናሚክ ሎድ ኢፌክት በሚያመጣበት ሰዓት ሲሆን እረፍት በሚያመጣበት ሰዓት ብሪጁ ቤንድ እንዳያደርግ እዚህ ጋር ላይ ፊክስድ ከሆነ በሚያርፍበት ሰዓት ቤንድ እንዳያደርግ የሚያደርገን እዚህ ጋር ብሪንጓ ሮቴሽን እንዲኖራት ይገባል ማለት ነው። የተወሰነ ሙቭመንት ወይም ትራንስሌት እንድታደርግ ምን ያስፈልገው ማለት ነው። ቢሪንጓ ሮቴት እንድታደርግ አድርገን በዚህ ጋር መልኩ ዲፋይን አድርገን እናስቀምጣለን። እችን ፍሪ አድርገን እዚህ ጋር ላይ ፍሪ አድርገን እናደርጋለን። ኦኬ ብለን እንወጣለን ማለት ነው። ከመቀጠል ደግሞ ሪስትሬንት ስንመለከት ምንድን ነው ኒው ብለን እዚህ ጋር ላይ ኦኬ restraint new እዚህ ጋር ላይ ሙሉ የሚያስቀምጣቸው ብሪጅ ሪስትሬንት ታይፓችን ያስቀምጥልና እርዚ በዩዘር ዲፔንድ አድርጉት ሪስትሬንት ሊንግዛችን ሪስትሬንት ኤሪያ ሪስትሬንት ሞጁል ኤላስቲሲቲ እና ሪስትሬንት ስትራንክ ሊንግዝ የሚያለን ይህን ጀስት አዝ ኢት ኢዝ እንደዚህ እንዳለ ኦኬ ብለን እንውጣ። ከዚያ መቀጠል ደግሞ ፋውንዴሽን ታይፓችን የሚለው ፋውንዴሽን ታይፕ የሚለውን ነገር ክሊክ አድርገና ፋውንዴሽናችን ያስመርጠናል። የሚያስመርጠን ስፕሪንግ ፋውንዴሽን ነው ወይስ ደግሞ አድቫንስ የሆነ ፋውንዴሽን ነው ብሎ ሁለት አይነት ምርጫ ነው ያመጣለን። በስፕሪንግ ፋውንዴሽን እና በአድቫንስድ ፋውንዴሽን። አድቫንስድ ፋውንዴሽን የሚጠቀም ከሆነ ከፔል ካፕ፣ ሻሎ ፋውንዴሽን እና ዲፕ ፋውንዴሽኖችን ይዞ በሁለት ታይፕስ ኦፍ ፋውንዴሽን ያስመርጠናል ማለት ነው። ስለዚህ እኛ የምንፈልገውን የፋውንዴሽን ታይፕ መርጠን እናስቀምጥለታለን። ስለዚህ እዚህ ጋር ላይ ሻሎ እና ዲፕ ፋውንዴሽን ብሎ ያስቀምጣል። ሻላ ፋውንዴሽን አይዞሌትድ ፉቲንግ ከሆነ አይዞሌትድ ፉቲንግ ኦኬ ብለን እናስቀምጣለን። እንጠብቀው ትንሽ። ስለ አይዞሌትድ ፉቲንግ እያንዳንዱ ፕሮፖርቲያችን እንድናስገባለት ነው የሚፈልገው ማለት ነው። ቶታል ሌንግዛችን፣ ቶታል ውድታችን፣ ኤል ኤል ኤክሳችን፣ ቲክነሳችን፣ ማክሲመም ሜሽ ሳይዛችን እዚህ ጋር እንድናስገባለት ይፈልጋል ማለት ነው። ሶይል ከበራችንም ሁሉ በሜትር ስለዚህ ስል ከብራችን ጀት እስከ 0.5 ከአንድ ሜትር እስከ 0.5 ውሃማ ቦታ ሊሆን ስለሚችል እስከ 0.5 ውሃም ላይኖርም ስለሚችል 0.5 አካባቢ ከሌለው ካለው እስከ 1 ሜትር አካባቢ ሆነ ስ በዚህ አይነት መልኩ ስል ከብራችን ያስቀምጣን አንድ አይዞሎጂ ፉቲንግ ዲፌን ያደረግን ማለት ነው። በመቀጠል ደግሞ አድቫንስድ ፋውንዴሽናችን ሌላ ፓይል ከሆነ ወይም በፓይል ግሩፕ የሚሰራ ከሆነ ትልቅ ስትራክቸሮች የሚሆን ከሆነ ፔል ግሩፕ እንደገና ደግሞ ፔል ፒር ፔል ሻፍት የሚሉ ኖርማሊ ፔል ፒር የሚለው ቀጥ ያለ ነው። ፔል ሻፍት የሚለው ከታች ላይ ያለችውን ሸፑን ዲፔንድ በሆን ነው ስም የተሰጠው። ፔል ግሩፕ ማለት የግሩፕ የተለያዩ ፓይሎች በአንድ ከላይ በፔል ካፕ ተገናኝቶ ከዛ በላይ የሚገኝ የፔል ግሩፕ ፋውንዴሽን ታይፕ ፋውንዴሽን ታይፕ ይሆናል ማለት ነው። በዚያ አይዞሌት ፑቲንጋችን ዲፔንድ ካደረግን በኋላ ኦር ስፕሪንግ በስፕሪንግ ከሆነም ስፕሪንጋችን ክሊክ አድርገን ሙሉ ፊክስድ መሆኑን ቼክ ካደረግን በኋላ ኦኬ ብለን ዲፋይን ማድረግ እንችላለን ማለት ነው። ከዚህ በመቀጠል አባትመንት የሚል ነው። አባትመንታችን ዲፋይን ነው አባትመንት ብለን አባትመንት የሚል ስያሜ እንሰጠዋለን። አባትመንት ማለት እንግዲህ ኢንተግራል እና ኮኔክትድ ዘ ግሪ ቦቶም ኦንሊ ይላል እንግዲህ ኢንተግራል ማለት እዚህ ጋር ላይ አባትመንታችን እንደዚህ ከሆነ በኋላ ከዚህ ጋር ላይ የሚያርፈው ወይም ደግሞ የገርደራችን መጥቶ እዚህ ጋር ላይ ሲቀመጥ የገርደሩ እዚህ ጋር በሚቀመጥበት ሰዓት ኖርማል ጀስ መጥቶ እንዲያርፍ ነው ወይስ ደግሞ ስትራክቸራሊ ኢንተግሬትድ የተገናኘ ነው የሚለው ነገር ነው የሚያሳየን። እዚህ ጋር ላይ ኮኔክትድ ዘገደ ቦቶም ኦንሊ ከቦቶም ኦንሊ ብቻ እንዲቀመጥ ነው እንጂ ከአባትመንቱ ጋር ስትራክቸራሊ ኮኔክትድ እንዲሆን አይፈለግም ብለን እዚህ ጋር ላይ እናስታውቃለን። ከዚያ መቀጠል ደግሞ
እዚህ ጋር ላይ continuous ወይም continuous beam የሚለው ጋር ክሊክ በማድረግ just እዚህ ጋር section property አችን ማለት የሚሆነው abutment የሚለውን እንመርጣለን። ከዛ beam length አችን ነው እንድናስገባለት እየፈልገው beam length አችን የምንጠይቀን እንግዲህ የአባትመንት ጋራ የሚያርፈውን የቢም ሊንግዝ የዊድዝ ወይም ደግሞ ሆሪዞንታሊ 10.98 ያልነው እሱን እናስቀምጥለታለን። ኦር ቢምሊንግዛችንን እናስቀምጥለት ወደ 20 ሜትር ስፓን ነው ብለንኛ እየተነሳ ነው ጀስት ከማል ላይ ከ10 ሜትር ላይ የሆነ ነገር ሰፖርት ወይም ፒር ቢኖርን እናደርጋለን። እስከዚህ አፓርት ድረስ ያሉትን ኦር ጀስት ደግሞ በ5 ሜትር በ5 ሜትር ራሱ በድካ ወደ 4 አይነት ፒር ይኖራል። ጀስት በ10 ሜትር እንኳን ቢኖርን እናደርጋለን። በ10 ሜትር ውስጥ ምን አለ ቢም አለን ማለት ነው። እዚያ ፋውንዴሽን ታይፓችን ደግሞ ምንድነው አይዞሌትድ ፉቲንግ የሚለውን ሰሌክት እናደርጋለን ፋውንዴሽን ታይፓችን ከዛ ኦኬ ብለን አባትመንቱ ጋር እንወጣለን ማለት ነው። ከዚህ ጋር ላይ ደግሞ ቤንታችንን እናስቀምጣለን። ቤንታችንን አድ ኒው ቤንት ብለን ቤንት 1 ብሎ እዚህ ጋር ያስቀምጥልናል። እዚህ ጋር ላይ ግን ቤንት ካፑና ከፒሩ ጋራ ስለሚገናኝ ኢንተግራል ኮኔክትድ መሆን ይጠበቅበታል ማለት ነው። ኢንተግራል ኮኔክትድ ካለው እዚህ ጋር ላይ ቤንት ካፕ የሚለው ማመራት ይጠበቅብናል። ቤንት ውስጥ ቤንት ካፕ የሚለው አለ ወይም ካፕ ቢም ሊንግዛችን ደግሞ ሆሪዞንታል ወይም ትራቨርሰሊ ስለሆነ ጀስት እስከ የላኑ ዲዛችን 10.98 ሜትር ስላል ነው እስከ 10.98 ድረስ እንሄዳለን። ነምበር ኦፍ ኮሎመን ስላል እንግዲህ ኮሎመኖቻችን ወይም ደግሞ በስፓንዲንግ ዚያክል ምን ያክል ኮሎመኖች ቢኖሩን ነው ስንል አንድ ኮሎን እዚህ ጋር ይሆን ሴንተር ላይ እዚህ ጋር ወደ ሴንተር አካባቢ አንድ ኮሎን ቢኖርን ብለን እናስብ። ስለዚህ ምን አደርጋለን ሶስት ኮሎመኖች ቢኖሩን እነዚህ ሶስት ኮሎመኖች ደግሞ ዲስታንስ ወይም ዳይሜንሽናል አቀማመጣቸውን ማስቀመጥ ይጠበቅብናል ማለት ነው። እነዚህን ስናስቀምጣቸው እዚህ ጋር ሴክሽናቸው አባትመንት ነው የሚለው ሴክሽናቸው አባትመንት ሳይሆን ፒር ነው መሆን ያለበት ወይም ኮሎመን ብለን ዲፋይን ያደረግናቸውን እናስቀምጣለን ማለት ነው። ዲስታንሳቸው በምን ያክል ተራርቀው ነው የሚቀመጡት እያንዳንዳቸው በምን ያክል ተራርቀው ነው የሚቀመጡት የሚለውን ዲስታንሱን እናደርጋለን እናስቀምጣለን ማለት ነው። ዲስታንሳችንን ስናስቀምጥ ሙሉ ስፓኑ ወደ 7 ሜትር ነው በእና የስላባችን ማለት ነው። ስለዚህ ከአንዱ ፌስ ቢያንስ ርቆ የሚገኘው ወይም ደግሞ ከወተር ሞስቱ በአንድ 3.5 3.5 ይከፋፈላል። ስለዚህ ጀስት 1 ሜትር ርቆ ቢገኝ ከአውተር ሰርፌስቱ ላይ ከዚህ ጋር 3.5 ሜትር ላይ አንድ ሴንተር ላይ ይቀመጥ። በመቀጠል ደግሞ ከጀስት እስከ 6 ሜትር ድረስ ይሄድ። በዚህ አይነት መልኩ ቢቀመጡ ሄታቸው ደግሞ 8 ሜትር 8 ሜትር ይላል። ሙሉ የአንድ ስትራክቸር ከመሬት ኢት መስት ቢ ብሪጅ ከሆነ መረቅ ያለበት እስከ 5.1 ሜትር ከፍታ በላይ መረቅ ያለበት መረቅ ይጠበቅበታል ማለት ነው። ስለዚህ የተለያየ ቁመት ሊኖራቸው ይችላል። በተወሰነ መልኩ ባሪ ሊያደርጉ ይችላሉ ወደ መሬት አካባቢያቸው እንደ መሬቱ ሁኔታ ከተለያዩ አልተለያዩም ነው። ከተለያዩ ደግሞ የሚለያዩበትን ባሪ አስቀምጦ ማስቀመጥ እንችላለን። ሁሉም ፊክስድ መሆናቸውን አይተን ኦኬ ብለን እንወጣለን። ከዛ ለዚህ ጋርም ኦኬ ብለን እንወጣለን ማለት ነው። ሙሉ ዲፋይን አድርገን ጨርሰናል። ሙሉ ዲፋይን አድርገን ከጨረስን በኋላ ወዴት ነው ቀጥታ የምንሄደው? በቀጣይ ፓርት ደግሞ የምንመለከተው ሙሉ የኮምፖነንታችን ጨርሰናል የስካውን ያስገባናቸውን ወደ ብሪጅ ፓርት በመግባት ዴኮችን ማስገባታል ሙሉ 3D ቪውን የምንመለከተው ነው የሚሆነው። በቀጣይ ፓርት እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።